ለማሻገር በመብቃቱ እንኳን ደስ አለውትላለሁ ይሄ መጽሐፍ ለኔ ሰው ነው እንግዲህ ከሰው ውስጥ የልቡን ፓርት ነው የማነባው አንድ ገጽ ብቻ ነው ብሎ የተሰጠኝ ነው ባጋጣሚ ስለተሰጠኝ ነው እንጂ ቀደም ብዬ ባቅኖሮ በቃሌ ሁሉ ብለው ደስ ይለኝ ነበር አጋጣሚውን በመጠቀም ማይክሮፎኑን በማንሳት ለተሳፋሪዎቹ መግለጫ ሰጠው ክብራትና ክብራን እኔ ካፒቴናችሁ ነኝ በነዳጅ ጥረት ምክንያት አንደኛው ሞተራችን መስራት አቆማል እንዲሁም ሁለተኛው ሞተር በቅርቡ መስራቱን ያቆማል ያደጋ ጊዜ አስተራረፍ እያቀድኩ ነው በአሁን ጊዜ ልነግራችሁ የምችለው ይህንን ብቻ ሲሆን በጠላፊዎቹ ላይ ማድረግ የምትችሉትን በሙሉ እንድታደርጉ አሳስባለሁ ይህንን መግለጫ በምሰጥበት ጊዜ የኔ ሐሳብ ለበረራ ሰራተኞች ለዮናስና ለተሳፋሪዎቹ የሁኔታውን አስከፊነት ለማሳወቅና በጠላፊዎቹ ላይ እንዲያመጹ ለማነሳሳት ነበር ብዙም ሳይቆይ መሪያቸው በአብራሪ ክፍል ውስጥ በመግባት ማይክሮፎኑን ከጄ ሲመነጭቀው ማይክሮፎኑ በአብራሪ ክፍሉ ወለል ላይ ወደቀ ይላል ጠላፊውም በረዳት አብራሪ ወንበር ላይ ተቀምጦ የበረራ መቆጣጠሮችን ይዞ ለማብረር ይታገል ጀመር እግዚአብሔርን እንዲረዳኝ አሁን በአውቶማቲክ በረራ መቆጣጠሪያ አማካኝነት ከነበርንበት ከፍታ ከ39000 ጫማ ወደ ታች መውረድ ጀመረ። ደጋፊ የኤሌክትሪክ ኃይል የሚሰጠውን ሞተር ኦክሲለሪ ፓወር ዩኒት አስነሳሁት። ይህም የተበላሸውን ሞተር ነክቶ የሃይድሮሊክ ኃይልና የኤሌክትሪክ ኃይል ለመስጠት የሚደረግ መደበኛ አሰራር። እሱ ከመቆጣጠሪያው ጋር ሲታገል ሳስበው አውቶ አብራሪውን አጠፋክ ከዚያም ለምንድነው ወደ ታች የምትወርደው በማለት አንባረከክ አውሮፕላኑን መልሼ ለመቆጣጠር እየታገልኩ ሞተሩ ሲጠፋ ወደ ታች መውረዳችን የማይቀር ነገር መሆኑ ነግሬው እንደነበር አስታወስኩት የተለያዩ የበረራ መቆጣጠሪያዎችን እየነካካ አውሮፕላኑን ከቁጥጥር ውጭ ሊያደርግብኝ ሲታገል መልሼ ለማስተካከል ከሱ ጋር እየተፋል በኔ የበረራ ታሪክ ውስጥ ይህ እጅግ አደገኛው ጊዜ ነበር። ከ39000 ጫማ ከፍታ በማሽቆልቆል ወደ 21000 ጫማ ስንጠጋ የግራ ሞተሩና ተጨማሪ የኤሌክትሪክ ኃይል የሚሰጠው ሞተር መስራታቸው አቆመ። በዚህ ጊዜ ደም ከሰውነቴ እየፈሰሰ እንዳለ የሚመስል ስሜት ተሰማኝ። ሁለቱንም ሞተሮች እንዳጣንና ባሁኑ ጊዜ እንደ ትልቅ ግዙፍ መርከብ እየተንሳፈፈን እንደሆነ ነገርኩት። ከ20000 ጫማ በታች ዝቅ እንዳትል ብሎ አስጠንቅቆኝ ከተቀመጠበት ተነሳ። አሁን ምንም አከራካሪ ነገር የለም። ሁለታችንም መሞታችን ነው አልኩት። ወደ አውሮፕላኑ ዋና ክፍል ደርሶ ተመለሰ። እሱ በአውሮፕላኑ መቆጣጠሪያዎች ላይ ከነበረው ጣልቃ ገብነት ሲርቅልኝ አውሮፕላኑን ለመቆጣጠር ሰላም ተመልካቾቻችን እንደምን አላችሁ በእያላችሁበት ሰላማችሁ ይብዛ እነሆ ኢሳት ቀዳሚት የመዝናኛ መሰናዷችን ጀምሯል በዛሬው ኢሳት ቀዳሚት ትዝታ መሰናዷችን ልዩ እንግዳ ይዘንላችሁ ቀርበናል የኋሊት የዛሬ 26 አመት ተመልሰን ኮሞሮስ ላይ ስለተከሰተው የአውሮፕላን አደጋ ልናወሳ ነው እንግዲህ ይህ ተአምር የሚመስል እውነት የታሪክ ባለቤት የሆኑት ካፒቴን ልዑል አባተ ዚህ አጠገቤ ይገኛሉ ከሳቸው ጋር ቆይታ እናደርጋለን እንግዲህ ካፒቴን ይህንን ክፉ ጊዜ አልፈው በፈጣሪ ቸርነት ዝቅ ሲል ደግሞ በርሶ በተካኑበት የሙያ ጥበብ ችግሩን አልፈው ለዚህ በመብቃቶ በኢሳት ቀዳሚት ስም እንኳን አደረሰዎት እንኳን ለዚህ ያበቃዎት ማለት እወዳለሁ። እግዚአብሔር ይስጥልኝ አመሰግናለሁ ስላገዚህም መጥቼ ለመናገር ስላበቃችሁኝ አመሰግናችኋለሁ። እንግዲህ የኔ ኃላፊነት በሙያዬ ማገልገል ብቻ አይደለም
ታሪኬንም ለትውልድ ማሻገር አንዱ የሐላፊነቴ አካል ነው ብለው መጽሐፍም ጽፈዋል። ባሳለፍነው ሳምንት ነበር ለምርቃት አብቅተው ለንባብ የደረሰው ማለት ነው። እጅግ ደስ ይል ነበር። በቦታውም እንዳጋጣሚ ድለኛ ሆኜ ተገኝቻለሁ። በህይወት የተረፉ ሆስተሶች ነበሩ፣ የእርሶ ወዳጅ ዘመዶችዎት፣ ቤተሰቦችዎት ነበሩና እጅግ ደስ በሚል ሁኔታ የምርቃት ስነ ስርዓቱ ተከናውኖ ለንባብ በቅቷል። በሱም ድጋሚ እንኳን ደስ አለዎት እያልኩኝ ወደ ጥያቄያችን እንመለስ። እሺ፣ አመሰግናለሁ። ወደ ልጅነት ለወስዶት ነው እንግዲህ ሁላችንም በየአካባቢው እንደው እንደ የቋንቋችን እንደምንሰጠው ስያሜ ሊያያል እንጂ በልጅነታችን ተጫውተን የምናልፋቸው የልጅነት ሂደቶች አሉና አየሩ ናቡና ጠጣ ስኳር የለኝም እንዳትቆጣ ይያልን በልጅነታችን እንደውም ግዝፈቱን ሳንረዳው እንደው ምን አይነት ከለር ይኖረው እንኳን ሳናውቅ በድምጹ ነበር የምናውቀውና እርሶ ከአውሮፕላን ጋር መቼ ተዋወቁ? ከአውሮፕላን ጋር የተዋወቅኩት ኮሌጅ ከገባው ከኮሌጅ ከወጣን በኋላ የኢትዮጵያ አየር መንገድ ሜካኒክ ስኩል ገብቼ ነበረ። ያኔ ነው ከአውሮፕላን ጋር የተዋወቅኩት። በልጅነቱ ምንም የአውሮፕላን ስታይሎት አልነበረኝም። ስለዚህ የልጅነት ህልሞም አልነበረም ማለት ነው? አብራሪነት የልጅነት ህልሜ ሜካኒካል ኢንጂነር የመሆን ነበረ ፍላጎቴ። እግዚአብሔር ፈቀደና ደግሞ ወደዚህ መጣሁኝ። ወደ ሙያው ከገቡ በኋላ እንደው ለምን ያህል ጊዜ በሙያው ቆዩ? ምን ያህል ሰዓታትን አበረሩ? መጀመሪያ አየር መንገድ የገባሁት በአውሮፕላን ቴክኒሽያን ተማሪ በመሆን ነው። እዛ 2 አመት ከተማርኩ በኋላ 2 አመት ተኩል ሰርቼ ከዛ በኋላ ነው ወደ አብራሪነት ትምህርት ቤት የገባሁት። ከዛ በኋላ ለ38 አመት ተኩል ያህል በአብራሪነት ሰርቻለሁ። አየር መንገድ ውስጥ ጥረት አስቀውጣበት ጊዜ ማለት ነው 41 አመታትን አገልግያለሁ። አሁንም በማገልገል ላይ ነኝ። አሁንም በማገልገል ላይ ነው። አሁንም በሲሙሌተር በምስለ በረራ የቦይንግ 777 እና 787 አውሮፕላኖች በማስተማር ላይ እገኛለሁ። ያው የበረራ ሂደቱ ነው እንትን ያለው። የበረራ ስልጠናዎችን እንሰጣለን። እንግዲህ እንደው ወደ ኋላ መለስ ስንል ለመጀመሪያ ጊዜ አውሮፕላኑ ሲያበሩ የተሰማዎት ስሜት ይኖራል። እንደው መጽሐፎት ላይም ደግሞ እንደተገለጸው በጡረታ ከሙያው ሲገለሉ ወይም ደግሞ ማብረር ሲያቆሙም አለና የሁለቱን የስሜት ልዩነት እስኪናስተዋውሳቸው ለመጀመሪያ ጊዜ እንደው ይችላሉ ተብለው ያበረሩበት ዕለት አለ የሚሰማዎት ስሜትም ይኖራል። ከዛ ደግሞ ለመጨረሻ ጊዜ ይሁን ሁሉ ዋጋ ከፍለውለት ብዙ ፈተና ያዩበት ሙያዎትን ማብረር ሲያቆሙ ደግሞ የሚፈጠረው ስሜት አለና የሁለቱን ስሜት እስኪ ያነጻጸሩ ይንገሩኝ። ኦኬ፣ ይሄንን 3 ቦታ ልክፈልልሽ። የመጀመሪያው እንዳልሽው ከትሬኒንጉ ሶሎ ይባላል ብቻችን እንድንበር የተለቀቀለት የነበረ ኢንደስትሪ ለነግርሽ አልችልም። ሰማይ ላይ ብቻዬን አውሮፕላን ይዤ መሄድ መቻሌ እጅግ ልዩ የሆነ ስሜት ነበር የሚፈጥረው። ከዛ በኋላ የነበረው ከአደጋው በኋላ ተመልሼ ስራውን ስጀምር ልዩ አይነት ስሜት ነበረው። ምክንያቱም 6 ወር ያህል እንዳልበር ተደርጌ ነበር። ያ ሁላችንም እንዳንበር ተደርገን ነበር። ያ የሆነው የአደጋው ኢንቨስቲጌሽን ማለክ ስላለበት እና ጥፋተኞች አለመሆናችን ሲረጋገጥ ያኔ ነው ወደ በረራ የተመለስ ነው። ልክ ያን ጊዜም የነበረኝ ስሜት መጀመሪያ ላይ በረራውን ስጀምር የነበረው አይነት ስሜት ነው። በጣም ደስ የሚል ስሜት ነበር የተሰማኝ። መጨረሻ ላይ አውሮፕላኑን አብርሬ ከአውሮፕላን ስወርድ የነበረኝ ስሜት ራሱ ልዩ ነበረ። እግዚአብሔርን ከማመስገን ጋር ከአዲስ አበባ ስንወጣ ወደ ቻይና ነበር የበረር ነው። ቦይንግ 777 ነው እያበረርኩ የሄድኩት። ስንመለስ ቦይንግ 87 ነው እያበረርኩ የተመለስኩት እና ፓይለቶች ነበሩ ከኔ ጋር። እንደዚ አይነት በረራ ሲሰራ 3 ሆነን ነው የምንሰራው እና አንዱ አንዱን ይሰራል፣ አንዱ አንዱን ይሰራል። በዚህ ጊዜ ግን እኔ መጨረሻ ስለሆነ ሁለቱንም እኔ ነኝ የሰራሁት እና በጣም ደስ ብሎኝ ነው የወጣሁት። ከአውሮፕላን ስንወርድ ደግሞ የተቀበለ የነበረውን አቀባበል አይታችሁታል። እንባም ያስመጣ ነበረ። ግን ደስ ብሎኝ ነው እግዚአብሔር ይህን ሁሉ እድሜ ሰጥቶኝ ይህን ሁሉ ጊዜ አሳልፌ ያን ሁሉ አደጋ አልፌ ለዚህ መብቃቴ ራሱ ትልቅ ነገር ነው ለኔ። በጣም በጣም ትልቅ ነገር ነው። እግዚአብሔር ይመስገን። አዎ፣ በጣም ትልቅ ነገር ነው። እንደውም ምን እያሰብኩ ነበር፣ እንደው እግር ኳስ ተጫዋች ስራ ሲያቆም ጫማ ዘቀለ ይባላል። እንደው አብራሪስ ምንድን ነው የሚባለው? በዊልቸር ነው የሚሄደው። በቃ ይሄው በዊልቸር መሄዱ ነው። አዎ፣ በዊልቸር አውሮፕላኑ ይወርድና ዊልቸር ላይ ይቀመጣል። ከዛ በኋላ እየተገፋ ይሄዳል።
በጣም ደስ የሚል ነው ስመጣ የተቀበሉኝ በሙሉ አለቆችና የሥራ ባልደረቦቼ አውሮፕላን ጋር ነው የተቀበሉኝ መኪናዬ ጋር እስከደርስ ድረስ በዊልቸር እየተገፈው ተራ በተራ አለቆቼ እየገፉኝ ለየት ያለ ስሜት ነው አለቆቼ ስልሽ በሙሉ ታናናሾቼ ናቸው ብዙዎችም ያስተማርኳቸው ናቸው አብረን የሰራንም ናቸው እና በእነሱ እንደዛ አይነት ክብር ማግኘቴ በጣም ትልቅ ደስታ ይሰማኝ ነበር ስለዚህ ሁለቱም የተለያየ ስሜቶች አሏቸው ሶስቱም የተለያየ ስሜት አለው ግን መጨረሻ ላይ መንፈሱ አንድ አይነት ነው ተመልካቾቻችን ከካፒቴን ሎላ ባተ ጋር ያደረግነው ያለው ቆይታ እንደቀጠለ ነው አብራችሁን ስለሆናችሁ ምርጫችሁ ስለአደረጋችሁን ከልብ ነው የምናመሰግነው ካፒቴን ተመልሼ ወደ አንተ መጣለሁ እንግዲህ በሙያዎት ረጅም ጊዜ አገልግለዋል እንዳሉኝ የመጀመሪያውና የመጨረሻውንም ስሜት አስተናግደዋል ከዛም አልፎ ደግሞ ለትውልድ ታሪኮትን ለማሻገር መጽሐፍ ታሪኮትን ጽፈው ለንባብ አብቅተዋልና የትልቅ ነገር ነው አሁን ደግሞ የምናነሳው እንግዲህ በጣም ብዙ ቻሌንጆችን አልፈው ቢሆንም እዚህ የደረሱት ግን ትንግርትን የፈጠረውና ለብዙዎች ሲያስደምም የነበረው የኮሞሮሱ አደጋ ነበርና ያ አደጋ ለየት የሚያደርገው ምንድነው ጠላፊዎቹ ከርሶ ጎን ሆነው እንግዲህ ሞት ነው እየተጋፈጠው ያለው ምናልባት በነዛ ጠላፊዎች ተሰይሞ ተመስሎ ከርሶ ጋር እየታገለ ያለበት ሁኔታ ነበር እርሶ ግን እጅግ በሚገርም መረጋጋት ማስተዋል የሚያድኑትን ሰው እያሰቡ የችግሩ አካል ለመሆን ሳይሆን የሚያድኑትን ሰው እያሰቡ ካደጋ ያተረፉበት መንገድ አለና ይሄን ማስተዋል ይሄን መረጋጋት ይሄን የሰከነ አምሮ ስብእናው ከየት ተገነባ እግዚአብሔር ነው የሰጠኝ ባጭሩ ማለት እግዚአብሔር ነው የሰጠኝ ምክንያቱም ከባድ ፈተና ነው ሁሉን ነገር ሞክረሽ አልሳካ ሲል እና ወደ ሞት እንደምትሄጂ ስታቂ ካልተረጋጋሽ የሰውንም ነፍስ ነው የምታጠፊው ያንንም በማሰብ ነው እንጂ ወንድ ልጅ ነኝ አንዳንድ ነገሮች ከአቅም በላይ ሲሄዱ ወደ የጉልበትም ነገር ውስጥ መግባት ታስቢያለሽ ግን ሰማይ ላይ ነው ያለነው ብቻዬን ነኝ አውሮፕላን ውስጥ እና ተነስቼ እንደሰው ልደባደብ ማለት አልችልም ብዙ ነገሮች ታስቢያለሽ እና ያ ቢሆን የመንገደኞቹ ህይወት ያልፋል እስከመጨረሻ ድረስ ስታገለ የነበረው ምንድነው መንገደኞቹን በሰላም አሳርፈ ወሃላ የማሳረፍ አይደለም ማሳቤ አውሮፕላን ማረፊያ ላይ አርፈን መንገደኞቹን በሰላም አውርደን የሚፈልጉትን ቤንዚን ቀርተን አውስትራሊያን ፈለጉ የጠየቁት አውስትራሊያ ነው እዛ እንደነበረ ነበር የኔ ፍላጎቴ አልተሳካልንም ከዛ በኋላ የነበረው ምርጫ እንግዲህ እየጠበበ ይሄዳል አሁን ሰማይ ላይ ያለ 39000 ጫማ ላይ ነበር አሁን ነዳጅ ሊያልቅብን ነው ነዳጅ አልቆብናል አንዱ ሞተር ሊጠፋ ነው ስላቸው አላመኑኝም እንዳልኩትም ጠፋ ምክንያቱም አይዋለው የሚሆነው ነገር በሙሉ ከዛ በኋላ ትግል ጀመሩኝ እንደገና አሁን ይወረድን ይያለን እንዳትወርድ ይለኛል አጠገቤ ነበረው ሷ ሞተር ሲጠፋ ሞረድ ግዴታ ነው ይያልኩት ሞረድ ጀመረ 21000 ጫማ ስንደርስ ሁለት ሞተር ጠፋ። ከዛ በኋላ ያለ የነበረው ትግል ነው። አው ምንድነው በዛ ማከል ወዳላ ለመልሰሽና ኮሞሮስ ደርሰይትን አላቃተም። ወደዛ መስመራን በርምኛ። እና ምርጫ ሳጣ እስቲ ቆይ ምንድነው ያለኝ ብዬ ፍለፍታችን አንድ ናቪጌሽን ዲስፕሌይ የሚባላል እሱ ላይ ሳየው የሆነች የአውሮፕላን ማረፊያ አይነት ምልክት አየሁኝ። ስለዚህ ነገር አውሮፕላን ማረፊያ ሊሆን ይችላል ብዬ ወደሱ ጋር መሄድ ጀመርኩኝ እና ሲሄድም እነተም አውሮፕላን ማረፊያ ነው የእሳተ ገሞራ አይላንድ ነች እና ወደሱ ጋር ሄድኩኝ አውሮፕላን ማረፊያውን አየሁት በሌላ በኩል ደግሞ እነዚህ በመርከብ ማን ነው ውሃ ዳር የሚዝናኑ ሰዎችንም አየሁ ስለዚህ እዚህ ከደረስኩኝ አውሮፕላን ማረፊያው ላይ መድረስ ይችላል የሚል እንትን አደረብኝ ከዛ በኋላ ትግል ስንጀምር ያለበት ቦታ እየጣፋኝ ሄደ ጋትም እንደዚህ እንሽከረከራለን እኔም እሽከረከረ የነበረው ከአውሮፕላን ማረፊያው እንዳንርቅ ነው ግን ከነሱ ጋር ስንታገል ከቦታው ትንሽ ራኩኝ አሁን ዞሬ ቦታውን ባይኔ ሳገኘው አሁን እዛ ጋር መድረስ እንደማልችል አወቅኩኝ ስለዚህ ሁለተኛ የነበረው ምርጫውን ወደ ውሃው ዳርቻ ሰዎች ወዳሉበት ቦታ ጠጋ ብለን ሰዎችን የምናድንበት ስልሽ አደጋ ይደርሳል አይደለም ውሃ ላይ አርፈን መንገደኞችን የምናወጣበት መንገድ ነበር ማስበው የነበረው እና ያንን ተስተካክለን ወደ ውሃው ሄድን
لكو هاو غاس الندرس مزور نبرابن مزوري نبرابن من دنو يو هالا يسترارا في قال رقيت يا تمرتاتشين بوينغ ميسارا و يسلتانا تمرت هلت موتر يالا و هالا يمارف ست قد جينو يا مالت ما يتفاسات نعم ما يتفاتش ساينة نقر كواني يتم بوتا مارف نقر دالا لان دزاينة نقر نيتسارا و تمرتو نجي هلت موتر تفتو و هالا يسلا ما صرف تمرتو يالا اسكاون امدرس يالا انا السنة يادر رجني يلا نوهاو لا إلا معرف ودوها متجاسنا بربي كاتم ردات عند الناقين كذا ولا دمو ودوها قصة تيجي يوها ويفو على إن بويفو لا معرف أي فكادم كاتم أورو بلانو نيسابرا على إن ب parallel to the waves مي بالنا قرا على إن من دسو لا معرف سنارك كل ما ترى في كلنا ب عند مسوا أي موتم نبر جن ياو كأنه درسون سو ما دنا تيجي جن إنداني إنداني إندا سو سو إنيو እግዚአብሔርን ዲራዳኛና በሰላምን የነበረው ተስተካክለን አርፈን መንገደኞቻችንን በሰላም እንድናወጣና እርዳታም ለእርዳታም ቅርብ ቦታ ስለነበር ሁሉም ሰው በሰላም ይወጣል ብዬ ነበር ከዛ በላይ ያለው እግዚአብሔር ስራ ነው እውነት ነው ሰው ሰውኛውን ግን ምጭሎን አርክ ያለው ከተሳፋሪዎች መካከለም እንግዲህ እንደ የሚታወቀው ጋዜጠኛ መሐመድ አሚንም ነበርና እንደው ምን አይነት ንግግር ነበራችሁ በተለይ በዛ በጭንቁ ሰዓት ያስተውሱታል ከኔ ጋር ምንም ንግግር አልነበረንም ሰውየውንም በግል አላቀውም ያው በፎቶግራፍ ማቀው ነው እና አውሮፕላን ላይ ጣላፊዎቹ በር ከፍተው አንድ ዞር ስል መንገደኞችም ሳይ እሱንም ፊት ተቀምጦ አይቼው ነበር ያው መንገደኛ ነው ያን ጊዜ እኔ የሚሞት ሰው አለ ብዬ አላሰብኩም እንዴው መኖሩን አየውና በቃ ዝም አልኩኝ ያሳዝናል በጣም ያሳዝናል እንግዲህ በጣም ከባድ የሚሆነው ነገር ከአደጋው በኋላ ወደ ስራ መመለሱ ነው እርሶ ደግሞ ከአደጋ ከተለያዩ አደጋዎች በኋላ እየተመለሱ ወደ መደበኛ ስራዎት ይመለሳሉና እንዴ ምን አይነት የስነ ልቦና ዝግጅት ነበርዎት ሲመለሱ አልፍ አያስፈራም ወይ ብዙ ሰው መኪናም ተጋጭቶ ከዛ ተመልሶ መኪና ለመንዳት የሚፈራበት አጋጣሚ አለ እንዴ እንደ አይነት አደጋዎች አሳርፈውት የሚያልፉት ጠባሳ አለና ያ ጠባሳ እንዴት እርሶን አላገኘም? አሁንም እግዚአብሔርን ነው ማመሰግነው ለሰጠኝ ብርታት ሁሉ እግዚአብሔርን ነው ማመሰግነው ያ አደጋ ደረሰ ከዛ በኋላ ተመልሶ ለመብረር እንደውም 6 ወር ያህል ቆይቻለሁ ሳልበር ለምን እንደው 6 ወርም ቆየው ይላልኩ በውስጤ ሀዘን አይደለም ንዴትም አይደለም ጥያቄ ነበርኝ ግን ያው ህጉ ነው ያ አደጋ ኢንቨስቲጌሽኑ አልቆ ካልተለቀቅሽ በስተቀር ስራው መስራት አይቻልም እና በዛ አይነት ነው የቆየነው ምንም የሰነ ልቦና ጫና አልነበረብኝም በእኔ በኩል እንደማስበው እንደ ፓይለትም እንደ ሰውም ማድረግ ያለብኝ ነገር አድርጌያለሁ ብዬ እንቅልፍ ማጥቻላቀም ግን ምንድነው ያ ሁሉ ሰው ማለቁ የሥራ ጓደኞቼ አብረን ከሥራ አብረን ለሥራ ወተን የነሱ ህይወት አልፎ የኛ ህይወት መትረፉ የእግዚአብሔር ሥራ ስለሆነ ከዛ በላይ ምርምር ውስጥ መግባት አልፈለኩም ስራ ላይ በመመለሴ ግን በጣም ደስ ብሎኛል እንግዲህ እንደዚህ አይነት መጥፎ ጠባሳ አለማሳረፉ የሚገርም ነው ግን እንደው መልካም ጎንስ አለው ይሄ ነገርን ጨምሮታል የሚሉት ነገርስ አለ አውንታዊ ነገሩ እኔ ምንም የተለየ ነገር የለኝም ያው ስራው በፊትም ስሰራ የነበረው ነው ተመልሼም ወደ ስራ መመለሴ መመለስ ነበረብኝ ምክንያቱም ዳልኩሽ ምከለከልበት ምክንያት የለም በእኔ ጥፋት የሆነ ነገር ስለሌለ ቶሎ ወደ ስራ የመመለሱ ፍላጎቴ ነበር ተፈጥሮዬ ላይ ምን አለ መሰለሽ መጀመሪያ አልደነግጥም አንድ ነገር ሲሆን ለምሳሌ መኪና ስትነጂ አንዳንድ ጊዜ ሰው ይገባብሻል ወይ መኪና ድንገት ይገባብሻልና ከዛ ካደጋ ተተርፊያለሽ ያን ጊዜ ምንም አልልም ካለፈ በኋላ ግን መኪናም ስነዳ ወይ ግሬን ከተከታል ምናም እንደዚህ አይነት ነገር አለ አይደለም ግን መጀመሪያ ላይ ሪአክሽኔ ፖዚቲቭ ነው መጀመሪያ ላይ ድንጋጤ የለኝም ካለፈ በኋላ ኦፍ ኮርስ ሰውኛውን ያስደነግጥሻል እግዚአብሔር መስከን አለፍኩት ብለሽ ምትጀጁ ብዙ ነገር አለ እንግዲህ ይሄ የርሱ አቋም ነው መቼም ደግሞ ሰው ብቻው ተን አይደሉም ቤተሰብ አለ ባለቤቱ አለሽ ልጆቹ አሉ የርሱን መኖር የሚጓጉ የሚሳሱ ማለት ነውና ከዚህ አደጋ በኋላ የቤተሰቦቹስ ፍላጎት ምን ይመስል ነበር ወደ ስራው እንዳይመለሱ ግፊት ነበር አልነበረብኝም ባለቤቴ በጣም ጠንካራ ሰው ነች በጣም በእግዚአብሔር የምታመን ሰው ነች
የኔን ፍላጎት ነው የምትቀበለው። ልጆች ትንሽ ስለነበሩ ያን ጊዜ ብዙም ሪአክሽናቸው አይታወቅም። ግን ተመልሼ ወደ በረራ ልሄድ ነው ስላቸው 6 ወር አብረን ሳንለያይ ስለተቀመጥን ይሄ የመለያየት አይነት ስሜት ተሰምቷቸው ነበር። ግን ቀስ እያሉ ደግሞ እየለመዱት መጡ። እርሱም በፍጹም እኔ እስከመጨረሻው ድረስ በረራ ማቆም አልፈልግም፣ ያው ከእግዚአብሔር በታች ላለው ቁጥጥር አልገዛም አይደለም ይሉ ነበርና በዛ ደረጃ ፍቅርም ስላለዎት በእርግጥም ይረዳሉ የሚል እምነት አለን። እንደው አሁን ስለ ልጆቹ ካነሳን አይቀር እንደው በአጠቃላይ ስንት ልጆች አለዎት? ስለ ቤተሰቦቹ የሚሉ ነገር ካለ ያክሉልን። 3 ልጆች አሉኝ። 2 ሴቶች ናቸው፣ 3ኛ ወንድ ነው። ከአደጋው በኋላ ነው የተወለደው። ከአደጋው ከ3 ዓመት በኋላ ነው የተወለደው። ስሙንም በአምላክ ልዑል ብለናል እና ያው ነው። በጣም ደስ ይላል። እኔ እርሶ ትልቅ ስራ ሰርተው አልፈዋል እና እንደውም ኒውዮርክ ላይ እንደዚሁ ተመሳሳይ ውሃ ላይ ያረፈ አንድ አውሮፕላን ነበር እና ፓይለቱ በጣም በብዙዎች ዘንድ መነጋገሪያ ሆኖ እንዴት ቻልከው ይሄንን አደጋ እንዴት መከላከል ቻልክ እንዴት ማሳረፍ ቻልክ ተብሎ ሲጠየቅ ካፒቴን ልዑል ይሄንን የጠለፋው ጊዜ ያረፉበት አስተራረፍ አደጋውን የተከላከሉበት መንገድ ትምህርት ቤት ውስጥ ይሰጠን ነበር በተደጋጋሚ እና ያ ክስተት ለኔ ትምህርት ሆኖኝ ነው ብሎ አልፏል እና ሌሎችም ከስሮት ያሉ ሌሎች አብራሪዎችም ትምህርት ቤትም ሆነዋቸዋል ማለት ነው እና እንደው በዚህ ምን ይሰማዎታል? ለሌሎች ተተኪ አብራሪዎችስ የሚያስተላልፉት የሚመክሩት ምክር ካለ በዚሁ አጋጣሚ ቢለግሱ። መስራት የሙያ ግዴታ የሚፈልገውን ነገር የተማርኩትን ነገር ነው የሰራሁት። መረጋጋት ያ ከእግዚአብሔር የሚሰጥ ነገር ነው። ተረጋግቼ ስራውን ሰርቼ እዚህ ደረጃ ደርሻለሁ። አሁን መጽሐፉን ዋናው እንዲጻፍ መነሻ የሆነኝን ያው ለወደፊቱ ለልጆቹ ትምህርት ይሆናል፣ አዲስ ለሚመጡት ፓይለቶች ትምህርት ይሆናል፣ ትምህርት ቤቱም ላሉ ልጆች ቢሆን ትምህርት ይሰጣል የሚል አመለካከት ስላደረብኝ ያው ካፕቴን ሚኪያስ መጽሐፉ ላይ እንደተጠቀሰው ያንን ሲነግረኝ እውነት ነው ብዬ አመንኩበት። በፊትም ካደጋው በኋላ የሉፍታንዛ የጀርመን አየር መንገድ እና የኦስትሪያ አየር መንገድ ሰዎች ተገናኝተን ለተማሪዎቻቸው ለፓይለቶቻቸው ማስተማሪያነት እንደሚጠቀሙበት ነግረው ነበረ። እነሱ ከተጠቀሙበት እኛ ጋር እርግጥ 26 ዓመት ዘግይቶም ቢሆን የሚጠቅም ከሆነ እስቲ እንጻፈው ልጻፈው እና ትውልድ ይማርበት እንደሆነ እንየው በሚለው አመለካከት ነው የተነሳሁት። አሁንም ይማሩበታል ብዬ አምናለሁ። መቼም ከ26 ዓመት በኋላ አሁን ነው የጻፉት መጽሐፉን እና ይህን ያህል ጊዜ የቆዩበት ምክንያት ሲኖር በዚሁ ጋር አያይዘው አስፈላጊ አልመሰለኝም ነበረ። መጽሐፍ አስፈላጊ አልመሰለኝም። በእኛ ሀገር ባህል ደግሞ የየቀኑን ውሏችንን የምንጽፍበት ዳይሪ የሚሉት ነገር አለ የለንም? የለኝም። እኔ ኖሮኝም አቅም የምንኖረው ያው የቀን የቀኑን ነው። አሁን መጨረሻ ላይ እንዳልኩሽ ነው ልጆቼ ብዙ ጊዜ ይገፋፉኝ ነበረ። ባለቤቴ ግን ከዚህ ከፓይለቱ ከካፕቴን ሚኪያስ ሲመጣ ያን ያሳመነኝ እና ለሁሉም ጊዜ አለው እግዚአብሔር በፈቀደበት ጊዜ ነው እንዲህ አይነት ነገር ሊሰራ የሚችለው እና አሁን የተሰራው ለዛ ነው። ረዳት አብራሪም ነበረ፣ አሁን ደግሞ አለቃዬም ነው እና እሱ ደግሞ የትሬኒንግ ማኔጀር ስለነበረ እሱ ይህንን ካነሳው ለምን አንጀምረውም ትክክል አስቦት ይሆናል ብዬ ነው የጀመርኩት። እንግዲህ ከዚህ በኋላ ትውልዱ ይማርበታል የሚለውን ነገር ወደፊት እናየዋለን። ማለት እዚህ መጽሐፉ ላይ የኮሞሮሱ ብቻ ሳይሆን ሌሎች ብዙ አደጋዎችም ብዙ ፈተናዎችም ስላሉ እውነትም መማሪያ ነው የሚያሰኘውም በዚሁ ምክንያት ይመስለኛል። ከመነሻዎት ጀምሮ እስከ መዳረሻዎት ድረስ ያለ ታሪክ ስለሆነ እንደው ግን እዚህ ድረስ መጥተው እንግዳ ሆነውን ስለ መጽሐፉ ማንስተን በደንብ ሰው ትኩረት ሊያደርግበት ይገባል፣ ካለፍኩባቸው መንገዶች ውስጥ ይሄኛው ነገር ለእኔ ትልቅ ቦታ አለው የሚሉት ካለም እድሉ ልስጥ። አይ ለብቻ የተለየ ነገር የለኝም። ምንድን የዚህ የኮሞሮሱ ታሪክ ህዝቡ ማወቅ ያለበትን ነገር ትክክለኛው ነገር ሳይጨመር ሳይቀነስ ትክክለኛውን ከኔ አፍ ፍሮም ዘ ሆርስ ማውዝ እንደሚሉት አይነት ነገር ትክክለኛውን ነገር ከኔ እንዲሰሙ ስለፈለግኩኝ ነው። በጊዜው ብዙ ነገር ይባል ነበረ፣ ወደዛ መግባት አልፈልግም። ግን ከኔ የሆነውን ነገር በትክክል እንዲያውቁ ስለፈለግኩ
እሱን ነው ዛሬ ነው ትኩረቴ በጣም ጥሩ እኔ መጻፉ እጅግ በጣም ደስ የሚል መጻፍ ነው ከጅማሬው ጀምሮ ያለው ነገር ነው የሚያሳየው እንደውም በጣም ገርሞኝ ለብዙ ሰውም ሳወራው የነበረው ነገር አለና የርሶ እናት ገና በልጅነታቸው በሚኖሩበት ክፍለ ሀገር እንዲያገቡ ካለ ፈቃዳቸው እንዲያገቡ ተደርገው ከዛ በኋላ መመንኮስ ነው ያለብኝ ብለው ደብረ ሊባኖስ ገዳም መጥተው ከዛ በኋላ አስተዳደሩ ከአባት ጋር አገናኝቷቸው ያው እግዚአብሔር ሳቸው ለሌላ ዓላማ እንዳለውና ይሄ እንደማይሆን ተነግሯቸው ተመልሰው ነው እንግዲህ እርሶን ወልደው እንደውም ከዛ በኋላ 9 ልጆች አይደል ከኔ በፊት 9 ልጆች ሌላ የሚሉት ነገር ካለ የሚጨምሩት ነገር ካለ እድሉን እንስጥና ዝግጅታችንን እንቋጫለን በጣም አመሰግናለሁ ስለጋበዛችሁኝ እቺን ያለችውን ነገር ስለመጻፉም እንድናገር ስለፈቀዳችሁልኝ በጣም አመሰግናለሁ እኛም እናመሰግናለን ተመልካቾቻችን በኢሳት ቀዳሚት በቀዳሚት ዝታ መሰናዷችን ዛሬ እንግዳችን አድርገንላችሁ የነበሩት ካፒቴን ልዑል አባተ ጋር የነበረን ቆይታ ይሄንን ይመስል ነበር በሚቀጥለው ሳምንት በሌላ እንግዳ በሌላ መሰናዶ እስክንገናኝ ድረስ ሳምንታችሁ መልካም መልካሙን የምታስቡበት በጎ በጎ ነገር ሁሉ በህይወታችሁ የሚመጣበት ሳምንት እንደሆነላችሁ ተመኘን እኛ በዚህ ተሰናበትን መልካም ሳምንት